ደስ የሚል ስቃይ ነው። ጂጂጂ የምን አባትሽ ደስ የሚል ስቃይ ነው? ስቃይ ብቻ ነው። ደስ የሚል ነገር የለውም ከፍቅር። ደስ የሚል ስቃይ ያለው ከወር ደመወዝ ነው። ምክንያቱም ደመወዝሽን እያሰብሽ ደስ ይልሻል። ስራውን እየሰራሽ ደግሞ ትሰቃያለሽ። ስለዚህ ስቃይና ደስታ ደስ የሚል ስቃይ ነው ማለት ነው። በቃ እንጂ ፍቅር እኮ ለታደለው ነው ደስ የሚል። የምን አባትሽ ደስ የሚል ስቃይ የለም። ስቃይ ሆኖ ደስ የሚለው በደመወዝና በስራ በኩል ያሉት ነገሮች ብቻ ናቸው። ፍቅር ሁሌ ለቅሶ ሁሌ ምናምን አመት ትጀናጀኛለሽ። በአመት ውስጥ አንድ ወር ደስተኛ ትሆኛለሽ። ልክ በአመቷ ትለያያላችሁ። 10 አመት ትሰቃያለሽ። ስለዚህ ስቃዩ ይበዛል። ስቃዩ ከበዛ ደግሞ ደስ የሚል ነገር የለውም። ደሞዝ እኮ ወይ የኔ ልዩ የት አባቴ ላግኝሽ? አሁንማ ደግሞ ተጠፋፋን። ፍቅር እኮ ደስ የሚል ስቃይ ነው። ጂጂጂ የምን አባትሽ ደስ የሚል ስቃይ ነው? ስቃይ ብቻ ነው። ደስ የሚል ነገር የለውም ከፍቅር። ደስ የሚል ስቃይ ያለው ከወር ደመወዝ ነው። ምክንያቱም ደመወዝሽን እያሰብሽ ደስ ይልሻል። ስራውን እየሰራሽ ደግሞ ትሰቃያለሽ። ስለዚህ ስቃይና ደስታ ደስ የሚል ስቃይ ነው ማለት ነው። በቃ እንጂ ፍቅር እኮ ለታደለው ነው ደስ የሚል። የምን አባትሽ ደስ የሚል ስቃይ የለም። ስቃይ ሆኖ ደስ የሚለው በደመወዝና በስራ በኩል ያሉት ነገሮች ብቻ ናቸው። ፍቅር ሁሌ ለቅሶ ሁሌ ምናምን አመት ትጀናጀኛለሽ። በአመት ውስጥ አንድ ወር ደስተኛ ትሆኛለሽ። ልክ በአመቷ ትለያያላችሁ። 10 አመት ትሰቃያለሽ። ስለዚህ ስቃዩ ይበዛል። ስቃዩ ከበዛ ደግሞ ደስ የሚል ነገር የለውም። ደሞዝ እኮ ወይ የኔ ልዩ የት አባቴ ላግኝሽ? አሁንማ ደግሞ ተጠፋፋን። ፍቅር እኮ ደስ የሚል ስቃይ ነው። ጂጂጂ የምን አባትሽ ደስ የሚል ስቃይ ነው? ስቃይ ብቻ ነው። ደስ የሚል ነገር የለውም ከፍቅር። ደስ የሚል ስቃይ ያለው ከወር ደመወዝ ነው። ምክንያቱም ደመወዝሽን እያሰብሽ ደስ ይልሻል። ስራውን እየሰራሽ ደግሞ ትሰቃያለሽ። ስለዚህ ስቃይና ደስታ ደስ የሚል ስቃይ ነው ማለት ነው። በቃ እንጂ ፍቅር እኮ ለታደለው ነው ደስ የሚል። የምን አባትሽ ደስ የሚል ስቃይ የለም። ስቃይ ሆኖ ደስ የሚለው በደመወዝና በስራ በኩል ያሉት ነገሮች ብቻ ናቸው። ፍቅር ሁሌ ለቅሶ ሁሌ ምናምን አመት ትጀናጀኛለሽ። በአመት ውስጥ አንድ ወር ደስተኛ ትሆኛለሽ። ልክ በአመቷ ትለያያላችሁ። 10 አመት ትሰቃያለሽ። ስለዚህ ስቃዩ ይበዛል። ስቃዩ ከበዛ ደግሞ ደስ የሚል ነገር የለውም። ደሞዝ እኮ ወይ የኔ ልዩ የት አባቴ ላግኝሽ? አሁንማ ደግሞ ተጠፋፋን።